ቻፕተር 1ን አጠቃለናል። ዛሬ ደግሞ ቻፕተር 2 ኢመርጂንግ ቴክኖሎጂ እናያለን። የሁለተኛው ቻፕተር ዳታ ሳይንስ ይላል። what is data science ከሚለው ጀምረን ዲቴል ገብተን በደንብ እናያለን። አሪፍ ጊዜ እንደሚሆን ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ቻናላችን ቀጣይነት እንዲኖረው ላይክ፣ ኮሜንት እና ሰብስክራይብ ማድረግ አትርሱ። ወደ ቪዲዮ በዚህ ቪዲዮ የምናያቸው ቶፒክ ከቨርድ ዳታ ኤንድ ኢንፎርሜሽን ዳታ እና ኢንፎርሜሽን ምን ማለት እንደሆነ እናያለን። ፕላስ ዳታ ፕሮሰሲንግ ላይፍ ሳይክል እናያለን። ዲፈረንት ዳታ ታይፕስ then what is data science, what is big data, basis of big data, how do ecosystem እነዚህን one by one in detail እየገባን አጠራጠረባሉ ለፈተና በሚሆኑ መንገዶች እናያለን። what is data ዳታ ምን ማለት ስለ ዳታ ሳይንስ ከመራሳችን በፊት what is data የሚለው ነው የሚቀድመው። Data is a collection of raw factors, figures that represent the future or detail about something like peoples, objects, and place. Data ማለት a collection of raw facts ናቸው። የሆነ ውሸት ወይም ሜዝ አይደሉም። raw facts ናቸው፣ figures ናቸው፣ represent the future or detail about something። ግን ኢንፎርሜሽን ለመባል meaningful አይደሉም ብቻቸውን። Raw factors and figures that on their own have no meaning. በራሳቸው ምንም ትርጉም ሊሰጡ አይችሉም። ለምሳሌ አንድ ብዙ የሆኑ ጽሁፎችን አጥታችሁ ብታዩት ለምሳሌ ስም ዝርዝር የ1000 ሰዎችን ስም ዝርዝር ምናምን ጽፋችሁ ብታመጡት ሪል ነው፣ እነዛ ሰዎች ኤግዚስት ያደርጋሉ፣ የሰዎች ስም ነው። ግን ምንድነው እነዛ ሰዎች ምንድናቸው ብትሉ ሊሰጣችሁ የሚችል የሆነ ምንም meaningful የሆነ ነገር የለም፣ ብቻ ስም ነው። the raw material for information ለኢንፎርሜሽን የሚገባ ወይም ኢንፎርሜሽን እንዲቀየር ኢንፎርሜሽንን የሆነ ዳታ እና ኢንፎርሜሽን እና ለየተን ያቻለን እዚህ ጋር it takes variety like numerous text, voice and images. Information is a processed data in which decision and action are based. አክሽን ወይም ውሳኔ የተወሰነባቸው በሆነ መንገድ የተደራጁ ናቸው ኢንፎርሜሽኖች ስንላቸው። ኢንፎርሜሽን is a data that has been transformed into a meaningful and useful context for specific user. እዚህ ጋር በደንብ ቢውሊንግ for specific user ነው። ለሁሉም ዩዘሮች የሚሆን አይነት ነገር ሊሆን አይችልም። for specific user ነው። ለአንዱ ሆኖ ለአንዱ ላይሆን ይችላል። Information is interpreted data. Interpreted ማለት ተብራራ፣ የተገለጸ፣ የተደራጀ created from organized, structured and processed data in a particular context. ይህን ካየን በኋላ አሁን ኢንፎርሜሽን እና ዳታን ለመግለጽ ከዚህ በፊት የተጠቀምኩት ኤግዛምፕል ነው። የአዲስ አበባ ዩኒቨርሲቲ ተማሪዎች ዝርዝር 2000 ተማሪዎች ዝርዝር በወረቀት መጣላችሁ። አያችኋቸው፣ ስማቸው አለ ፕላስ ምንም የለውም፣ በቃ ስማቸው ነው ያለው። ከላይ ሄደር ላይ ወይም ከላይ በኩል የአዲስ አበባ ዩኒቨርሲቲ ተማሪዎች ይላል። አያችሁት፣ ያ ዳታ ነው፣ የሰበሰባችሁት ዳታ ነው። እያንዳንዳቸው ያሉበት ዲፓርትመንት አለ፣ ፕላስ ያላቸው ግሬድ ፖይንት፣ የመጡበት ትምህርት ቤት፣ ብዙ ባክግራውንዳቸው አለ እንበል አብሮ። ወደ ያ እንግዲህ ዳታ ነው። ወደ ኢንፎርሜሽን ስንለውጠው እንዴት ይሆናል መሰላችሁ? ከተሰጣችሁ 2000 ተማሪዎች ስም ዝርዝር ውስጥ 50 ሶፍትዌር ተማሪ ቢሆኑ፣ 50 ኮምፒውተር ሳይንስ ተማሪ ቢሆኑ፣ አይቲ ተማሪ፣ ኤሌክትሪካል ተማሪ፣ ኮምፒውተር ኢንጂነሪንግ ተማሪዎች በዛ መሰረት ተከፋፍለው ፕላስ ደግሞ በጾታ ወይም ወንዶችን ለብቻ ሴቶችን ለብቻ ኢቭን ደግሞ ከ20 ዓመት በላይ የሆናቸውና ከ20 ዓመት በታች ወይም ከ21 ዓመት በታችና ከ20 ዓመት በላይ ምናምን ብለን ከፋፍለን ለሆነ ነገር ልንጠቀምበት የሆነ ጥናት አድርገን ስንከፋፍለው የዛን ጊዜ ኢንፎርሜሽን ይሆናል ማለት ነው። ዳታ እና ኢንፎርሜሽን ማለት እንግዲህ ይሄ ነው ልዩነታቸው። ትንሽ ተረድታችሁኛል ብዬ ተስፋ አደርጋለሁ። እኛውን የተጠቀምነው በቴክስት ነው፣ ጽሁፎችን ቮይስ ሊሆን ይችላል፣ ኢሜጅ ሊሆን ይችላል፣ ኑሜሪክ ዳታ ሊሆን ይችላል፣ whatever ግን
ፕሮሰስድ አይደለም ወይም ኢንተርፕሬትድ ይሆን አይደለም ማለት ነው ዳታ ማለት ዳታ ፕሮሰሲንግ ሳይክል ዳታ ፕሮሰሲንግ is a conversion of raw data meaningful information process በዳታ እና በኢንፎርሜሽን መካከል ዳታ ፕሮሰሲንግ ሳይክል አለ ዳታ ፕሮሰሲንግ ማለት ከዳታ ወደ ኢንፎርሜሽን የምንቀይርበት ፕሮሰስ ወይም ቅደም ተከተል ወይም something new algorithm ልንለው እንችላለን restructuring or reordering data by people machine to increase their usefulness add values for a particular purpose restructuring ሊሆን ይችላል plus reordering ሊሆን ይችላል በቅድሙ ምሳሌ ስንሄድ ያንን የተሰጠንን ተማሪዎች ሪስትራክቸር ስናደርጋቸው ለምሳሌ በግሬድ ፖይንት ሪስትራክቸር ልናደርጋቸው እንችላለን ኦር ደግሞ ሪኦርደር ስናደርጋቸው በአልፋቤት ሪኦርደር ልናደርጋቸው እንችላለን ስለዚህ በፒፕል ሊሰራ ይችላል በማሽን ሊሰራ ይችላል ማሽን ሲል ምናልባት ኮምፒውተር ሊሆን ይችላል በሰውም ሊሰራ ይችላል ዳታ ፕሮሰሲንግ በሁለቱም ይሰራል ይሄንን ያስተዋላችሁ ነው ዳታ ፕሮሰሲንግ consists of the following basic steps input processing output data processing ወይም from data to information በሚቀየርበት ጊዜ እነዚህ ሶስት ነገሮች ወይም ሶስት ቤዚክ ስቴፖች አሉ መጀመሪያው ኢንፑት ነው this step input data is prepared in some convenient form for processing ለፕሮሰስ ለማድረግ ወደ ኮንቬኒየንት ወደ የሚታመን ምንድነው ወደ ሆነ ነገር ማስገባት እንበለው data entry is done through use of keyboard cd flash disk scanner ኮምፒውተር ነው ያያየን ያለው የነዘን የተሰጠንን 2000 ተማሪዎች ስም ዝርዝር በኮምፒውተር ወደ ወርድ ላይ ስንጽፈው ኢንፑት አደረግን ማለት ነው ለኮምፒውተሩ ኢንፑት እየሰጠን ነው ወይም ኤክሴል ወይም ስፕሬድሺት ላይ እየሰጠን ነው እንበል ያ ማለት ኢንፑት እየሰጠን ነው ለሲስተሙ ወይም ለማሽኑ ያ አንደኛው ፌዝ ነው the second phase ደግሞ here input is changed to produce data in more useful form for example interest can be calculated deposit on to bank እዚህ የሰጠን ምሳሌ ኢንተረስት ወይም ትርፍ ምንድነው ኢንተረስት ብዙም ከሶሻል ጋር ያለ አይደለም ባንክ ላይ ትርፍ ነው ይመስለኛል ከዛ አንፃር የሚያመጣበት ነው በተማሪው ቅድም ባየነው ከላይ በመጣንበት ምሳሌ ደግሞ ስናየው ኢንፎርሜሽን ማነው ዳታው ከመጣ በኋላ ፕሮሰስ እናደርግ ለምሳሌ ለኤክሴል ሺት ኢን አልፋቤት ኦርደር አስቀምጥ ብለን ኮማንድ ወይም ብንሰራው በአልፋቤት መሰረት ቢያስቀምጥልን ፕሮሰስ አደረግነው ማለት ነው ይሄ ማለት ፕሮሰሲንግ ይባላል ማለት ነው then መጨረሻ ላይ አውትፑት ነው presented to user in various report formats like printed report audio video on monitor በብዙ መንገድ ፕሮሰስ አድርገን ልናወጣው እንችላለን ለምሳሌ ያን የተማሪዎች ዝርዝር ፕሪንት አድርገን በዲፓርትመንት ከፋፈልናቸው እንበል ለሶፍትዌር ኢንጂነሪንግ ተማሪ ለሶፍትዌር ኢንጂነሪንግ ዲፓርትመንት ያንን የሶፍትዌር ተማሪዎች ዝርዝር እንሰጣለን ሲኤስኦች ወይም ኮምፒውተር ሳይንስ ተማሪዎች ያን ዝርዝር እንሰጣለን ለኤሌክትሪካል ኢንጂነሪንግ ተማሪዎች ዲን ዝርዝራቸውን ሰጠን ይሄ ማለት ፕሬዘንት ፎር ዩዘር ለዩዘሮች ወይም ለተጠቃሚው እየሰጠን ነው ማለት ነው data types and their presentations data type ወይም የዳታ ታይፖች ምናቸው ነው የሚለው described for diverse perspectives ከብዙ አንፃር እናያቸው እንችላለን ግን እኛውን ኢመርጂንግ ቴክኖሎጂ ነው እየተማርን ያለ ነው ከዛ አንፃር ስናየው ወይም በኮምፒውተር ፕሮግራሚንግ አንፃር ስናየው ዳታ ኢንት ፍሎት ቡሊያን ምናምን ብለን እንከፍላቸዋለን similarly an attribute data that tells the compiler or interpreter how the programmer intends to use the data ምን አይነት ዳታ መጠቀም እንደሚፈልግ ለኮምፓይለሩ የሚናገር ወይም ኖንስ የምናደርግበት መንገድ ነው ዳታ ታይፕ ማለት ዳታ ታይፕ from computer programming perspective እየወሰዳችሁ ነው ቤት ተስፋ አደርጋለሁ ኢንጂነሪንግ ተማሪ ከሆናችሁ ኮምፒውተር ፕሮግራሚንግ common data types include integer ወይም int short integer የሚጠቀማሉ intም የሚጠቀማል as a programming language dependent ነው ብቻ ሁሉም ላይ አለ used to store whole numbers mathematically known as integers whole numbers ለማስቀመጥ ነው
ኢንቲጀር ብለን ዲክላር አደረግን ማለት ወይም ኢንቲጀር ብለን ዳታ ታይፑን ለአንድ ነገር ሰጠነው ማለት የምናስገባው ሆል ነበር ነው። ይሄ 1 2 3 4 የምንላቸውን ሙሉ ቁጥሮችን የምናስገባው ቡሊያን ወይም ቡል ትሩ ፎልስ ምናምን የምንላቸውን ነገሮች ብቻ ነው የሚቀበለው ማለት ነው። ማስቀመጥ የምንፈልገው ቻራክተር ዩዝድ ቱ ስቶር ሲንግል ቻራክተር አንዳንድ ቻራክተሮችን ኤ ቢ ሲ ዲ ለየብቻ ማስቀመጥ የምንፈልግ ከሆነ ቻራክተር እንላለን። ፍሎት ፖይንት ነምበርስ ፍሎት ስንል ደግሞ ፖይንት ነምበርስ እነዚህ 1.5 0.01 something ብዙ ነገሮችን ሪያል ነምበርስ የሚለው ስቶር ሪያል ነምበር ማንኛውንም ነጥብ ያለውን ቁጥር ያስቀምጣል ማለት ነው። አልፋኑሜሪክ ስትሪንግ ሲል አልፋቤቲክን ነምበር የሚያለበት አልፋኑሜሪክ ከሁለት ቃል የመጣ ነው። አልፋቤት እና ኑሜሪክ ወይም ነምበር ከሚለው አንድ ጋር የመጣ ነው። ስቶር ኮምቢኔሽን ኦፍ ቻራክተር ኤንድ ነምበርስ ነምበሮችን እና ቻራክተሮችን በአንድ ጋር ተደምሮ የሚያስቀምጥ ማለት ነው ስትሪንግ የምንለው ዳታ ታይፕ። ኦቨርቪዋቸው የመምጣት ድል አላቸው ብዙ ጊዜ ፈተና ላይ ያመጣቸዋል። ዳታ ታይፕስ ዲፋይንስ ኦፕሬሽንስ that can be done on a data. The meaning of data and the way value of that type can be stored. Data type እንግዲህ defines the operation that can be done. ቡሊያን ከሆነ ማድረግ የምንችለው አለ። ኢንቲጀር ከሆነ መደመር መቀነስ ነው። ግን ቡሊያን ከሆነ ዳታ ታይፑ መደመር መቀነስ ቡሊያን ላይ ምንም የሚሰራው ነገር የለም። ስለዚህ ዳታ ታይፕ እንዴት ያንን ቫልዩ ኢቫሉዌት እንደምናደርገው ወይም እንዴት ኦፕሬት እንደምናደርገው ነው ስፔሲፋይ የማደርግልን ማለት ነው ዳታ ታይፕ። ስለዚህ ዳታ ታይፕ ፍሮም ዳታ አናሊሲስ ፐርስፔክቲቭ ቅድም ከኮምፒውተር ፕሮግራሚንግ ፐርስፔክቲቭ ነው ያየናቸው ወይም ከፕሮግራሚንግ ላንጉዌጅ በተለይ ኢንጂነሪንግ ተማሪ ከሆናችሁ ይገባል። በተለይ C++ የተማራችሁ ተማሪዎች ለእናንተ ቀላል ነገር ነው። ግን ሶሻሎች ወይም ደግሞ አዘር ናቹራል ከሆናችሁ ትንሽ ለመረዳት ሊከብዳችሁ ይችላል። ይሄኛው ግን ቀላል አይዲያ ነው። ዳታ ታይፕ ፍሮም ዳታ አናሊቲክስ ወይም ከዳታ ሳይንስ አንፃር ስናየው ደግሞ ምንድነው ነው The method of examining knowledge sets concludes that data from contain progressively with the help of specialized system and software package. ለራሱ በሆነ በተሰራለት ሲስተም ወይም ደግሞ ሶፍትዌር ነው ዳታ አናሊሲስ የሚሰራው ወይም ዳታ አናሊሲስ የሚሰራው ማለት ነው። ያንን ሲሰራ ነው ዳታን በዛ መልኩ ነው የሚያየው። ምሳሌው ስንል ይገባቸዋል። Data analytics point of view is important to understand that there is 3 common types of data types or structures. ከዳታ አናሊቲክስ ፐርስፔክቲቭ ስናየው ዳታ ታይፖችን በሶስት መንገድ እንከፍላቸዋለን። ስትራክቸር፣ አንስትራክቸር፣ ሴሚ ስትራክቸር ዳታ ታይፕስ ብለን በሶስት መንገድ እናያቸዋለን። ስትራክቸር እንግዲህ በቴቡላር ፎርም በሮ እና በኮለምን የተቀመጡ ናቸው። ፕላስ አንስትራክቸር ሲል ደግሞ አውዲዮ፣ ቪዲዮ፣ ኢሜጅ፣ ቴክስቹዋል ዳታ ጋርቤጅም የሆነ ዝም ብሎ የሆነ ጽሁፍ ምናምን ከሆነ በዚህኛው ወይም አንስትራክቸርድ ላይ እንለዋለን። እንግዲህ ኤክስኤምኤል፣ ጄሶን፣ ሴንሰር ዳታ እነዚህ ደግሞ ፕላስ ሜታ ዳታ አላቸው። እነዚህን ሴሚ ስትራክቸርድ እንላቸዋለን። ምክንያቱም ሜታ ዳታ አላቸው። ዳታ አባውት ዳታ ስለ ምንነታቸው የሚገልጹ ናቸው። ሰም ሶርት ኦፍ ኢንፎርሜሽን አላቸው። አንድ ባንድ ስናያቸው በደንብ ክሊር ይሆንላቸዋል ማለት። ስትራክቸርድ ዳታ adheres to a predefined data model and therefore straightforward to analyze. predefined data model ነው ያላቸው ወይም ደግሞ አንድ ነገር ያን ቴቡላር ፎርም የተቀመጠውን ነገር አይተን ለምሳሌ ጂኦሜትሪክ ቫልዩ ማትስ ላይ ታችሁት ከሆነ ያሁን በቴቡላር ፎርም የተቀመጠ ነው። ስትራክቸርድ ዳታ ነው እንደማለት ነው። በሮ እና በኮለመን ሄደን ማግኘት እንችላለን ቫልዩን። ከዛ አንፃር ነው ያለን ስትራክቸርድ ዳታ concerns all which can be stored in a SQL database.
SQL database ማለት እንግዲህ relational database በrow እና በcolumn የሚሰራ tabular form ነው SQL database የሚሰራው structured data is highly organized information that is relatively simple to enter, store, query, analyze structured data ከሆነ ለማስቀመጥ አዲስ ኢንፎርሜሽን ለመጨመር ኢንፎርሜሽኑን ለማየት ኢንተርፕሬት ለማድረግ ወይም አናላይዝ ለማድረግ በጣም ቀላል ነው የሚከብድ ነገር የለውም must be strictly defined in terms of field name and type field name እና type ተደርጎ ክሬት ይደረጋል ከዛ በኋላ ምንም ቀላል ነው common examples of structured data is Excel files Excel መቼም ተመራችኋል Microsoft Excel SQL database አለ ሌላ ደግሞ Microsoft Access ነው ምናምን የሚባልም አለ እነሱ ማለት ነው structured data እንላቸዋለን በtabular form ወይም በrows and columns የሚቀመጡ ናቸው unstructured data is information that is either does not have a predefined data model or not organized in a predefined manner predefined data model የለውም plus ደግሞ organized አይደለም ወይም ደግሞ በሆነ በሚመች መንገድ ተደርድሮ የተቀመጠ አይደለም unstructured data may have its own internal structure የራሱ የሆነ internal structure ሊኖረው ይችላል ለምሳሌ ቪዲዮ የሆነ የራሱ internal structure አለው አውዲዮ የራሱ internal structure አለው but does not conform neatly into a spreadsheet or a database ወደ spreadsheet ወይም ወደ database መግባት የሚችል ማንኛውም data unstructured data እንለዋለን ማለት ነው unstructured data is growing exponentially making up most data in the world አሁን ላይ ዩቲዩብ ላይ አሁን በጣም ብዙ ቪዲዮ አለ አሁን unstructured data ነው ያ ማለት አንዳውን ፌስቡክ ላይ ፎቶ አፕሎድ ስታደርጉ ፎቶ ስለምን እንደሚጽፍ ምናልባት AI ኢንተራክት አድርገው ወይም አይቶ ካልተረዳው ምንም ልናገኘው አንችልም ወይም ሊያውቀው አይችልም ወደ tabular form አንድን ኢሜጅ አሁን ወደ table form ማስቀመጥ እንችላለን አንችልም እንደዛ እንደማለት ነው most business transactions in fact are unstructured in nature today more than 80% of data generated is unstructured እንግዲህ ምን ያህል huge እንደሆነ ተመልከቱ አሁን ላይ current ላይ 80% of data unstructured ነው ይሄ ማለት ዳታ ሳይንስ ያስፈልገበት ምክንያት ለዛም ጭምር ነው unstructured data በጣም ኢንክሪዝ እያደረገ ስለሆነ ማለት ነው the fundamental challenge of unstructured data source is that they are difficult for non-technical business users plus data analysts to understand and prepare for analytic use unstructured dataዎች ዋና ጉዳታቸው ወይም የሚጎዱት ነገር ወይም የሚጠቅሙት ነገር አንድ ቪዲዮ አይታችሁ ምን እንዳለው በምን ማወቅ ትችላላችሁ ካላዳመጣችሁት በቀር ይሄ ማለት በጣም ብዙ ጊዜ ይፈጃል ስትሬት ፎርዋርድ ያንን መረጃ ማግኘታችሁ ማለት ነው common examples of unstructured data include audio video word pdf text files and many more ብዙ መጥቀስ እንችላለን ለምሳሌ ግን እነዚህ ቴክስት ፋይል አሁን አንድ ጽሁፍ አገኛችሁ ያን ምን እንደሚል በቴቡላር ፎርም ማስቀመጥ ስለማንችል unstructured data እንላቸዋለን ማለት ነው እንግዲህ በመቀጠል ደግሞ የምናየው semi structured በstructured እና unstructured behavior የሁለቱም ያላቸው ናቸው መሃል ላይ ያሉ ናቸው a form of constructed data does not conform with the formal structure of data model formal structure of data model ማለት በቴቡላር ፎርም ወይም በሮው እና በኮለምን መቀመጥ የማይችሉ ናቸው other forms of data table ወይም ደግሞ ከዳታ ቴብሎች ጋር ፎርም ወይም ሊገጥሙ ወይም እዛ ላይ ገብተው ኢንተርፕሬት ሊደረጉ የማይችሉ ናቸው semi structured data is information that doesn't reside in a relational database but relational database ወይም tabular form ላይ ሊቀመጥ አይችልም ግን it does have some organizational property make it easier to analyze ግን የራሱ የሆነ ኦርጋናይዜሽን አለ ወይም ኦርጋናይዝድ የተደረገበት መንገድ አለው አናላይዝ ለማድረግ ወይም ደግሞ ኢንተርፕሬት ለማድረግ ቀላል የሚያደርገው ማለት ነው it contains tags other marketers
to separate semantic elements and enforce hierarchies of records fields within the data. Tag ሊኖረው ይችላል semi market separate semantic ሊኖረው ይችላል example of semi structured data JSON እንግዲህ JSON ማለት JavaScript object notation XML extensible markup language XML HTML ምናምን ልንላቸው እንችላለን ብዙ አሉ ከሰሚ ስትራክቸርድ ዳታ ጋር ይገናኛሉ ማለት ነው XML ማለት እንግዲህ የኤክስ ማነው HTML ቨርዥን ነው ትንሽ ሶፊስቲኬትድ የሆኑ ነገሮችን የምንሰራበት ነው ማለት ነው በመቀጠል እንግዲህ የምናየው ከXML ካየን በኋላ metadata what is metadata data about data ማለት ነው metadata ማለት data about data describes other data አንድ ነገር ሲገልጸው ለምሳሌ ደረታችሁ ላይ ስማችሁን ስለጥፍ እንደማለት ነው እናንተን የሚገልጽ ስም ይሄን ያህል እድሜ ስሜ እንትና ይባላል እድሜ ይሄን ያህል ነው ከዚህ ትምህርት ቤት የመጣሁት ብላችሁ ስለራሳችሁ ማንነት የሚገልጽ ነገር ጀርባችሁ ላይ ወይም ደረታችሁ ላይ ለጥፋችሁ ብትሄዱ metadata እንለዋለን ማለት ነው metadata summarizes basic information about data which can make finding and working with particular instance of data easier ለምሳሌ እዚህ ጋር የምናየው ምሳሌ አለ ብዙ ኢሜጆች አሉ .png የሚላቸው ኢሜጆች ናቸው ለምሳሌ mysql.png ብለን አንድ ክሬት አድርገን ስለዚህ mysql ለማየት ከፈለግን mysql የምትለውን png ኦፕን አድርገን ማየት እንችላለን ቱልቦክስ ለምሳሌ ፎቶ ሲኖራችሁ ፎቶአችሁን በስም ብታረጉት ከጓደኛዬ ጋር የተነሳሁት ከእንትና ጋር ብሬ የተነሳሁት እዚህ ቦታ ያነሳሁት ምናምን ብላችሁ ሎኬሽን ምናምን ጨምራችሁ ፎቶአችሁን ሴቭ የምታረጉ ከሆነ ያ ሜታዳታ ነው ያ ተጨማሪ የጨመርነው ዳታ ዋናው ዳታ ግን ኢሜጁ ነው ኢሜጁ ዋናው ራሱ ማለት ነው In a set of photographs for example metadata could describe when and where the photo were taken ቦታውም የት እንደሆነ ፕላስ ደግሞ በምን ሰዓት እንደተነሳን ያን ፎቶ የሚገልጽ ዳታ ካገኘን ያ ዳታ ሜታዳታ ነው it describes the data ዳታውን የሚገልጽልን በራሱ ሚኒንግፉል አይደለም ሜታዳታ ያን ዳታ ተጨማሪ ኢንፎርሜሽን ይሰጠናል ፎቶን አየን ከዛ በኋላ መቼ ነው የተነሳው የት ነው የተነሳው የሚለውን ኢንፎርሜሽን አየን ማለት ይሄ ማለት metadata ሆነ ማለት ነው metadata include file name creation date and time type size last modification date and time እነዚህ በሙሉ ይይዛል ማለት ነው metadata ስንል ማለት ነው ሌሎችም ሊኖሩ ይችላሉ as example metadata እነዚህን ይይዛል ማለት ነው አዲስ ነገር ካገኛችሁ ቪዲዮውን ላይክ ኮሜንት እና ሰብስክራይብ በማድረግ የማይኮላብ ቤተሰብ መሆን ትችላላችሁ በተጨማሪም ቴሌግራም ላይ ማይኮላብ ብላችሁ ሰርች ብታደርጉ ፐብሊክ ቻናል አለን ብዙ የሚነበቡ መጽሐፍቶችና አጫጭር ኖቶች ታገኛላችሁ እንዲሁም ማይኮላብ የመወያ ግሩፕ አለ እዛ ላይ ደግሞ ጆይን በማድረግ ጥያቄዎችን ልምዶችን እርስ በርስ መጋራት ትችላላችሁ አመሰግናለሁ